ኡስታዝ ባህሩ ከኛ አረቢያን መጅሊስ ከስቶ የሰጠው አስተያየት። ብስም ላህ ረህማን ረሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ወባት። እንግዲህ በሰያ አረቢያ መጅሊስ ውስጥ ነው የምንገኘው። ሰያ ቤታችንን እንደዚህ አይነት መልኩ አስውቦልናል፣ አላህ ጀዛውን ይክፈለው። እንደዚሁም ደግሞ ሰያም ጓደኞቹም አብረው የሚሰሩትን ሪዝቃቸውን አላህ ያስፋላቸው። ብዙዎችን ወንድሞችን የተለያዩ ሰዎች እንዲከድሙ እንፈልጋለን እና ብዙ ማበረታቻ የሚፈልጉ ወንድሞቻችን ናቸው። የስራው ዘርፉ ደስ የሚል ነው። ብዙ ሰዎች የሚፈልጉት ዘርፍ እንደመሆኑ መጠን ከዚህ እኔ እጅግ ደስ ስላለኝ እግረ መንገድ ስሜቴን ለመግለጽ ብዬ ነው። በጣም ደስ ብሎኛል። በጣም አሪፍ ስራ ነው። እንግዲህ በዚሁ ቀጥሉበት። ታማኝነታችሁን በተለይም ደግሞ ታማኝነታችሁንና ውስጥ ላይ የምትጠቀሟቸው ማቴሪያሎችን ደንበኞችን የሚያስደስትና ረጅም ጊዜ የሚያገለግሉ እንዲሆኑ አደራ ማለት እፈልጋለሁ። ሰላም አለይኩም ወረህመቱላሂ።